Selam, arif filmele. Zari, Bernie Tsenyon, a comedy, crime, and junior thriller Zogazon, Bias Rusting, Laytak Arabon film, Abren Nadlen, Zanafat and the Metrum, Amnatachino, Imachachu. የፊልሙን ዋና ገጸ ባህሪ ያዘችው መሊንዳ ስትሆን ስራዋ አንድ ጋዝ ማደያ ያለ ሱፐርማርኬት ውስጥ ጽዳት ሰራተኛ ሆና የምትሰራ ሴት ናት። መሊንዳ ብቸኛ ሰው ናት። ሰው ለመቅረብ ቢሞክርም ይርቋታል። ወንዶችም ለመቅረብ ቢሞክሩም ታስጠያለሽ እያሉም ይሰድቧታል። ፊልሙም ሲጀምር መሊንዳ የሥራ ፈረቃዋ ደርሶ ወደ ስራዋ እየሄደች ነው። ስራዋ ቦታም ስትደርስ ነዳጅ እየቀዳ ያለ ሰው ነዳጅ እየቀዳ ማጨስ እንደማይቻልና አደጋ እንዳለው ስነግሮም አቃለው እሱን አንገኝም ብሏትም ጥራት ይሄዳል። እሷም ወደ ሱፐርማርኬቱም ትገባለች። አንድ አብራት የምትሰራው ሺላ ምትባልም ሽንትሌቱ እንደቆሸሸና እንድታጸዳውም ትነግራታለች። መሊንዳም እሺ በማለት ማጽዳትን ትጀምራለች። በመቀጠልም ስልኳን በማውጣት ሁልጊዜ ሱፐርማርኬት የሚመጣውን ፖሊስ ያነሳችውን ፎቶ ማየት ትጀምራለች። ሽንትቤቱንም ለመጠቀም አንድ ሽማግሌም ይመጣል። ሽማግሌውም በመደናገጥ የሴቶች ነው በማለትም ጠይቃታል። መሊንዳም አይልክ ነው ብላም ለታውራም ስትል ውጪያ ታዲያ ብሎም ያስወጣታል። በመቀጠልም መሊንዳ አጽድታ ጨርሳ ወደ ሱፐርማርኬቱ በመሄድ ከሺላ ጋር ዳንስ መለማመድን ትጀምራለች። ሺላም መሊንዳ ስትደንስም ትቀርጻታለች። አንድ ደንበኛም በመምጣት መሊንዳ ምን ልታዘዝ ስትለውም ሰውየው ሺላ እንድታስተናግደው ይነግራታል። መሊንዳም ሺላ ስራ ይዛለች በማለትም እሷ ማስተናገድ እንደምትችልም ትነግራለች። ሰውየውም ከሺላ እቃ ይዞላት እንደመጣና ከዚህ በፊት ሲያወሩ ስራ ስትሰራ ብዙ ምቆምበት እግሪ ያመኛል ብላ እንደነበረና እግሯን እንዳያማት የሚጠቅማትን ያመጣውላት ብሎም ይነግራታል። ሺላም በመምጣት እቃውን እንደማትቀበልና መቼም አብረው እንደማይሆኑና እንዲወጣም ትነግራለች። ሰውየውም ያዝንናም ይወጣል። መሊንዳም ያመጣውን በማድረግ ተከትለው በመውጣትም ያመጣው ቃል እንደሚመችና እሷ እንደምትወስደውም ትነግራለች። ሰውየውም ጥሏት ይሄዳል። በዚህ መሃልም ሌላ ደንበኛ በመምጣት ሌላ ውስጥ የሚያስተናግድ ሰው አለ በማለትም ይጠይቃታል። እሷም እኔ ብቻ ነኝ በማለትም ምን ልታዘዝ ትለዋለች። እሱ ምን እንደሚፈልግም ይነግራታል። መሊንዳም የምትፈልገው ዕቃ ፊት ለፊት አለ በማለትም ትነግራለች። በዚህ መሃልም የምትወደው ፖሊስም ይመጣል። ሰውየውም ወደ ውስጥ ይገባል። መሊንዳም ፖሊሱ ጋር መማራትን ትጀምራለች። አዲስ ፖሊስ መኪና እንደያዘም ይነግራታል። ስለ መኪናው ማውራትን ይጀምራሉ። መኪናው ውስጥም በመግባት እንዴት እንደሚነዳ ሳይኝ እስቲ ብትለውም ሌላ ቀን በማለትም ወደ ሱፐርማርኬቱ እንመለስም ይላታል። ፊልሙም ሲቀጥል ፖሊስ ወደ ሺላ ጋር በመሄድ ማውራትን ይጀምራል። መሊንዳም ፎቶውን ፖሊሱን ማንሳትን ትጀምራለች። ሺላም መሊንዳን ፎቶ እያነሳሽ ነው እንዴ በማለትም ትጠይቃታለች። መሊንዳም በድንጋጤ ስልኳንም ትጥለዋለች። ሺላም እየጮኸች ያምሻል እንዴ ያለችም ወደ እሷ ስትሄድም ፖሊሱ ተረጋጊ በማለትም መሊንዳን ይጠይቃታል። እየጠየቃትም እያለ በመሃል ፖሊሱ ጋር በመደወል ለስራ በፍጥነት ይጠራል። ፖሊሱም ጥላቸውም ይሄዳል። ሺላም ስልኳን በመቀበል ፎቶዎቹን ስታይ ሌሎች ፖሊሱን ያነሳቻቸውን ፎቶዎችን ታያለች። በዚህም ሺላ እየሳቀች ስታወራ መሊንዳ እያለቀሰች ስልኳን ተቀብላትም ትሄዳለች። በመቀጠልም ተረጋግታ ወደ ሱፐርማርኬቱም ስትመለስ መሊንዳን አውርታት የገባው ሰውዬም ሺላ ላይ ሽጉጡን ደቅኖ ገንዘብ አምጪ ሲላትም ትመለከታለች። መሊንዳ ላይም ሽጉጡን በማድረግ ሺላ ጋር እንድትሆንም ያደርጋታል። በመቀጠልም ገንዘብ አምጡ በማለትም ያስፈራራቸዋል። ሺላም ትንሽ ገንዘብ ነው ምንም አልሰራንም ትለዋለች። መሊንዳም በገንዘቡ ምን ልታደርግ ነው በማለትም ትጠይቋለች። ሰውየውም የሞተርና ለአባቴ አንዳንድ ነገሮች ያስፈልጉኛል ብሎም ይመልስላታል። መሊንዳም ገንዘቡ እንደማይበቃውና ሌላ ገንዘብ አለ ላምጣልህም ትለዋለች። ሰውየውም እሺ በማለት ገንዘቡ እንድታመጣም ያደርጋታል። በመሃልም ሌላ ሰውም ይመጣል። ሰውየውም ሺላ ምንም አይነት ነገር እንዳታደርግ በማስጠንቀቅ እንዲገዛ ለማስመሰልም ራቅ ብሎ ይመለከታት ጀመር። ገዢዎቹም የወሰዱትን ዕቃ ለመክፈል ሺላ ጋር በመሄድ ሊከፍሉ ሲልም ሺላ ወረቀት ላይ 911 ደውልም እየተዘረፈን ነው በማለትም ጽፋት ልትሰጣቸው ስትልም መሊንዳ በመምጣት ወረቀቱን በመውሰድ እናመሰግናለን በማለትም ሰዎቹ እንዲወጡም ታደርጋለች።
ሰው ይሁን በመምጣት ሺላን ምን ልታደርጊ ነበር ሲላትም መሊንዳ ገንዘቡን ይዤዋለሁ ትለዋለች። ሰውየውም ገንዘቡን ስጪኝ ሲላትም አብረን መሄድ እንችላለን ብላም ትጠይቃለች። ሰውየውም ግራ በመጋባት አያንኔድም ገንዘቡን ስጪኝና ሊድበትም ይላታል። መሊንዳም አብረን እንድንሄድ ፈልጋለሁ ስትለውም በድጋሚ እንደማይሄዱም ሲነግራት ገንዘቡን ለማግኘት እኔን ተጠቅመሃልና ገንዘቡን ያመጣውልህም እኔ ነኝ ስለዚህ አብረን እንሄዳለን ስትለውም ሰውየውም ያምሻል እንዴ በማለትም ገንዘቡን በጉልበት ይወስዳል። ሊወጡም ሲል ሺላ ሰውየውን መሳደብ ትጀምራለች። ዝም ቢላትም መሳደብን ትቀጥላለች። ሰውየውም በመናደድ ሺላን ማስፈራራትን ይጀምራል። በጉልበትም ወደ ጀርባ ወዳሉ ክፍሎችን ሺላን በመውሰድ በመግባት በሩን ይዘጋዋል። መሊንዳ ምንም ብታረግ ማንም እንደማይፈልጋትና ማንም እንዳይረዳት ሲገባት እሷን በፈላ ቡና ማቃጠልን ትጀምራለች። በመቀጠልም የፈላውን ቡና ይዛ ወደ ሺላ ጋር በመሄድም ሰውየው ፊቱ ላይንም ትደፋበታለች። ሰውየውም ሳስበው ሺላ ላይ ተኩስባታል። መሊንዳም ሰውየውን ጭንቅላቱን በመምታትም ትጠለዋለች። ሺላም ትሞታለች። ፊልሙም ሲቀጥል መሊንዳም ቤቱን ማጽዳትን ትጀምራለች። መሊንዳ ሺላን በላስቲክም ትጠቀልላታለች። ሰውየውንም ወንበሩ ላይም ታስረዋለች። ሰውየውም በመንቃት ምን እያደረገች እንደሆነም ይጠይቃታል። እንድትለቀውምና ገንዘቡን ይዞ መሄድ እንዳለበትም እየጮኸም ይነግራታል። እሷም ለምን አብረን እንሄድ ስለ ለምን እምቢ እንዳለም ትጠይቀዋለች። እሱም እንደማያውቃትና አብሮ የሚሄዱበት ምክንያት እንደሌለም ይነግራታል። መሊንዳም እኔ ልረዳ ስሞክር አንተ ግን ሺላን ይዘህ እዚህ ክፍል በመግባት እደፍራትና ግንኙነት ልታደርጉ ነበር በማለትም ትጠይቀዋለች። ሰውየውም ግራ ይጋባል። መሊንዳም ወደ ሱፐርማርኬቱ በመሄድ ለግንኙነት የሚገፋፉ መድኃኒቶችን በማምጣት ህመምህን ያስታግስልሃል በማለትም እንዲወጥ ታደርገዋለች። ቁጭ ብላም ትጠብቀዋለች። ሰውየውም ስሜታዊ እየሆነም ይመጣል። የምን መድኃኒት እንደሰጠችውም ይጠይቃታል። መሊንዳም ወደ ሰውየው በመጠጋት ቀበቶም መፍታትን ትጀምራለች። በመነሳትም አይኑና አፉን በማሰር ልብሷን በማውለቅ ላዩ ላይ በመቀመጥ ግንኙነትን ታደርጋለች። ሰውየውም እንደምንም ብሎ ከላዩ ላይ ይጥላታል። እሱም በመውደቅ ጭንቅላቱን ተመቶም ጸጥ ይላል። መሊንዳም በመደናገጥ ሞቷል በማለትም ገንዘቡን ይዛ መውጣትን ትጀምራለች። ሱፐርማርኬቱንም ለመቃጠል በመወሰንም ነዳጅ ሱፐርማርኬት ውስጥን ልታፈስ ስትልም ፖሊሱን በመምጣት እዚህ ሰው አለ በማለትም ይጠይቃታል። ውጭ ያለው መኪናም የተሰረቀ መኪና ነው የሰረቀውም ሰው ደግሞ በማለትም ስለው ሰውየውም ይነግራታል። መሊንዳም ውስጥ ስላለው ሰውዬ እንደሆነም ይገባታል። ፖሊሱም ካሜራ ማየት አለብኝ ሲላትም እሱን ማየት እንደማይችሉና ባለቤቷ ቆልፋ እንደሄደችም ትነግረዋለች። ፖሊሱም ሱፐርማርኬቱን ማየት አለብኝ በማለትም ማየትን ይጀምራል። ወደ ውስጥም በመግባት መፈተሽን ይጀምራል። መሊንዳም በመጨነቅ ስትመለከተውም ፖሊሱ ምንም ሳያገኝም ይወጣል። ሊንዳም ግራ በመጋባት ፖሊሱ ሲሄድ ጠብቃም ወደ ውስጥ በመግባት ስትመለከትም ሰውየውን ታጠዋለች። መሊንዳም ግራ በመጋማት ወደ ሱፐርማርኬቱ በመመለስ ጋዙ ማፍሰስን ትጀምራለች። ሙሉ ሱፐርማርኬቱ ውስጥ ካፈሰሰች በኋላም ገንዘቡን ይዛ ልትወጣ ስትልም ድምፅን ትሰማለች። መብራቱም ይጠፋል። ሮጣም ትደበቃለች። ሰውየውን በመምጣት መሊንዳ እያለ መጮህን ይጀምራል። መሊንዳም ከተደበቀችበት በመውጣት ምንም እንዳታደርግ መሬቱን ሙሉ በሙሉ ጋዝ ነው እንቃጠላለንም ትለዋለች። ሰውየውም ገንዘቡ ስጪኝ ሲላትም አልሰጠንም ትለዋለች። ሰውየውም በጀርባ በር ሮጦ በመውጣትም እሷ እንዳትወጣ ይዘጋባታል። መሊንዳም ስልኳን በማውጣት ፖሊሱ ጋር በመደወልም እርዳኝ ትለዋለች። በዚህ መሃልም ሰውየው በመኪና ወደ ሱፐርማርኬቱም ጥሶም ይገባል። ሰውየውም ወደ ሱፐርማርኬቱ በመግባት ገንዘቡን ስጪኝ አለበለዚያ ገልሻለሁ ብሎም ማስፈራራትንም ይጀምራል። መሊንዳም በመፍራት ገንዘቡ እዛ ጋር እንዳለና እሱን ይዘው እንዲሄድም ትነግረዋለች። ሰውየውም ገንዘቡን በማምሳትና ሽጉጡንም በማምሳት መሊንዳ ላይ ለመግደል ሲተኩስም ሽጉጡ ጋዝ ነክቶት ስለነበረ ሰውየው መቃጠልን ይጀምራል። ሱፐርማርኬቱ መቃጠልን ይጀምራል። መሊንዳም ሮጣ በመውጣት ሱፐርማርኬቱም ይቃጠላል። ፖሊሱም በመምጣት መሊንዳን ምን እየተፈጠረ እንዳለ ሲጠይቃትም የፊልማችን ታሪክ እዚህ ጋር ያበቃል። ውድ የአሪፍ ፊልም ተከታታይና ተመልካቾች ለዛሬ ያዘጋጀንላችሁ ፊልም ይህን ይመስላል። ከወደዳችሁት ላይክ እና ሼር በማድረግ የቻናላችን ይዘት ከተመቻችሁ ደግሞ ሰብስክራይብ በማድረግ ሐሳብ አስተያየትና ቀጣይ እንድሰራላችሁ የምትፈልጉት ፊልም ካለ ደግሞ ኮሜንት ሴክሽን ላይ አስቀምጡልን። እናመሰግናለን።